በአማራ ክልል በተፈጠረው የተራዘመ ግጭት ምክንያት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን በምዕራብና ምስራቅ ጎጃም ዞኖች የሚገኙ ነዋሪዎች ተናግረዋል። መንግስትም ይሁን ለአማራ ሕዝብ እታገላለሁ የሚሉ አካላት ችግሩን በሰላማዊ መንገድ በውይይትና በንግግር እንዲፈቱም ነዋሪዎቹ ጠይቀዋል። ጌታቸው ገደፋው። አማራ ክልል ባለው የተራዘመ ግጭት ምክንያት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን አሚኮ ያነጋገራቸው በምዕራብና ምስራቅ ጎጃም ዞኖች የሚገኙ የተለያዩ ወረዳ ነዋሪዎች ተናግረዋል። በጸጥታ ችግሩ ሳቢያ የእንቅስቃሴ ገደቦች በመኖራቸው ግብዓት በወቅቱ ማግኘት አለመቻላቸውን፣ ገበያ ወጥተው የሚፈልጉትን መገቤት እንዳልቻሉና በሀብት ንብረታቸውን ማዘዝ የማይችሉበት ደረጃ ላይ መድረሳቸውን ገልጸዋል። አሁን ማዳበሪያ ሞጣ ሄዶ ከሞጣ አውጥቶ ለመጠቀም ነው እየሞከራለ። 9 ሰዓት መንገድ እንሄዳለ፣ 7 ሰዓት መንገድ አለ። ትራንስፖርት የለም። አሁን እየሆነ ያለው በህዝብ ላይ ያለው ችግር ያው ተነግሮ አያልቅም። በጣም ከባድ ነው። ሰው አሁን መጥቶ ገበያ ውሎ መሄድ በጣም የሚፈልገውን ግብይት አድርጎ ለመሄድ በጣም ችግር ላይ ነው ያለው። አሁን አስተያየት ሰጪዎቹ በተለይ የጤና ተቋማትም አገልግሎት መስጠት በማቆማቸው ውስብስብ ለሆኑ የጤና ችግሮች መዳረጋቸውንም ነው የተናገሩት። ችግሩ በተለይ እናቶችና ህጻናት ላይ የከፋ እንደሆነም አስረድተዋል። የሚገርም ሆስፒታል ላይ ግብአት የለም፣ መድኃኒት የለም፣ ህክምና በአግባቡ እየተሰጠ አይደለም። ሪፈር እኮ አሁን ወደ ባህር ዳር እና ወደዚያ ሄዶ መታከም አልቻለም። ህክምናው በግል ነው። ያ ደግሞ በጣም በተጋነነ እና በውድ ዋጋ ነው። ከዚህ አንጻር አሁን እንትኖች ህክምና ላይ ያለው ችግር ከባድ ነው። በአጋጣሚ በእኔ የደረሰ ነገር ብነግርህ ባለቤት የተገላገለች ጤና ጣቢያ፣ ግን ከጤና ጣቢያ ወደ ሆስፒታል ለመውሰድ መኪና የለም፣ ምን የለም። በባጃጅ እየሄድኩኝ በአጋጣሚ የእሷ ህይወት ተረፈ። ልጆቹ መንትዮች ነበሩ። እነሱ በው አለኩኝ ወቅትና በሰዓት ባለመረሳቸው ማለት ነው። የሆነ ግጭት ምናምን አለብኝ አምላክ ነው። አሁን እዚህ የገጠር ሆስፒታል አለ። እዚያ ብንሄድ አንድ መድኃኒት የለ፣ ምን የለ፣ መምጫ የለ። አሁን እኛ ዝም ብለን በሽታንችን እያዳመጥን ነው ያለ ነው። ብዙ ሰው እየተሰቃየ ሸቀጦችና መሰረታዊ የፍጆታ ምርቶችን ማግኘት እንዳልቻሉ ያነሱት ነዋሪዎቹ አርሶ አደሩም ምርቱን ወደ ገበያ አውጥቶ መሸጥ ባለመቻሉ ለከፋ ችግር ተዳርገናል ይላሉ። አሁን የሚገርም ሸቀጥም የሰብል ምርትም ነጋዴዎቹም ስቶክ ላይ እያጠራቀሙና ነገሮችን በጣም ያባብሷቸዋል በሞኖፖል። በየመንገዱ ያለ ቀረጥ ደግሞ ይሄ የሚከፈል ቀረጥ በጣም ከባድ ነው። በእነሱ ላይ የሚወድቀው ቀረጥ ደግሞ ማህበረሰቡ ላይ ነው የሚወድቅ እንደገና እና የኑሮ ውድነቱንም በጣም እያባባሰው ነው ያለ። አርሶ አደሩም አሁን ያመረተው ምርት በተሻለ ዋጋ ሽጦ ለመጠቀም አልቻለም። አሁን አላግባብ መንገድ ተዘግቷል፣ እህል ስለማንችል እያለ ነጋዴውም መግዛቱን አቁሟል የተወሰነው። ከዚ አንጻር አሁን አርሶ አደሩም በወረደ ዋጋ እህሉን እየሸጠ ግን የኢንዱስትሪ ዋጋ ለመግዛት ደግሞ የኢንዱስትሪ እቃዎችን ለመግዛት በጣም በውድ ዋጋ እየተቸገረ ያለበት ሁኔታ ነው ያለን። መንግስትም ይሁን ለአማራ ሕዝብ እታገላለሁ የሚለው አካል ተቀራርበው ችግሮቹን በሰላማዊ መንገድ በውይይትና በንግግር መፍታት እንዲችሉም ጠይቀዋል። ሚሆን ይህም ሸማቂ እንትኑ ቡድን አሁን ይታገላለሁ የሚለው ቡድን ሁለቱ በቃ እንዲሁ ለህዝብ ሲባል እና ለማህበረሰቡ ሲባል በቃ በተለይ አስቻይ የሆነ ነገሮችን እና ህዝብ እንዲሁ ከፖለቲካም ከምንም ነጻ የሆነው ህዝብ ጭቆና ባይደርስበት እና በሰላም ቢፈታ በውይይት ቢፈታ ነው። መንግስት ቶሎ ብሎ ወደ ድርድር አስገብቶ እነዚህ መንግስትን እንቃወማለን የሚሉትን ወደ ድርድር አስገብቶ ቶሎ ችግሩ እንዲፈታ የሚደረግበት ሁኔታ ቢፈጠር ደስ ይለኛል።